አንደኛ ነገስት ምዕራፍ 3 ቁጥር 16 በእስራኤል እንዲሆነ በሰለሞን መንግስት በሁለት ሴቶች መሃል በአንድ ልጅ ምክንያት የሞተውን ትተው ባለው ይጣላሉ። ይቺም ሴት ያቺም ሴት የኔ ነው እያሉ እስራኤል እልፍ ጉዳይ አለው። በዚህ ጊዜ አጠፋ። ምናልባት ግን ሴቶቹ እንደሚሉት የሚከራከሩበት ጻን ይሄ ከሆነ ጻኑ በሰይፍ ለሁለት ይሰንጠቅ፣ የበድኑም ክፋይ እኩል ይድረሳቸው። ባይሆን ይሻላል ተገቢነው ፍርዶ ሕፃኑ ሚሰንተክ ሁለት ይሁን አንዱ። ለኔም ላንቺ ማይሆን ልቦና ያምረሯል የማልጅ ተገብሮ
ህፃኑ እናት በግልጽ ታውቃለች። አንደኛዋ ሴት በህፃኑ ላይ ተፈረደበት የሞት ፍርድ ሲያስደስታት አይተናል። ሁለተኛዋ ግን ይህን የሞት ፍርድ በጭራሽ የማትቀበለው ሆኖ አግኝተናታል። በዚህም የተፈጥሮ ጠባይ ህፃኗ ይሙት እያለች ስትጮህ የሰማናት ሴት በርግጥ የህፃኑ እናት መሆኗን አረጋግጠናል። ስለዚህ አሁን ፍጠኑና ይህን የሚያምር ህፃን ከዚህች አመፀኛ ሴት እጅ ላይ ነጥቃችሁ ለእውነተኛዋና ስጡልኝ ስጡልኝ አለበዙፋኑ ይፈርዳል ይፈርዳል አይፈርድም አስተዱ ይፈርዳል።